ሰላም ሰላም አድማጭ ተመልካቾቻችን እንዴት ናችሁ? ዛሬ ይዘንላችሁ የመጣ ነው ተወዳጇ ተዋናይት ሰላም ተስፋዬ ነው። እንግዲህ ተወዳጇ አርቲስት ሰላም ተስፋዬ በሀገራችን ቀደምት አርቲስቶች፣ ታዋቂ አርቲስቶች ከሚባሉት ውስጥ አንዷ አርቲስት ሰላም ተስፋዬ እንደሆነች ይታወቃል ማለት ነው። በተለያዩ ስራዎቿ እጅግ በጣም ተወዳጅ እንደነበረች እናውቃታለን። ተወዳጅ አርቲስት ናት። በተለያዩ ስራዎቿ ላይም ተሸላሚ ናትና የተለያዩ ፊልሞች ላይ ሽልማትን እየወሰደች ያሳለፈች ከልጅነቷ ጀምራ በአርቲስቱ በተዋናይነቷ እጅግ በጣም ጎበዝና ደምቃ ጎልታ የምትታይ አርቲስት እንደሆነች ይታወቃል። ታዲያ ዛሬ ላይ ምንድን ነው የገጠማት የሚለውን ልናጋራችሁ ወደድን። ከባለቤቷ ከአማኑኤል ተስፋዬ ጋር ባለመስማማትና ትንሽ ቤት ውስጥ በተፈጠረ ግጭት ማለት ነው እስከ መለያየት ደረጃ ደርሰዋል። እንዴትስ ተለያዩ? መለያየትስ ምን አስፈለገ? የሚለውን የምንነግራችሁ ይሆናል። ቻናላችንን ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠየቅናችሁ። ተከታተሉን። አርቲስት ሰላም ተስፋዬና ባለቤቷ አማኑኤል ተስፋዬ ለረጅም ጊዜ ፍቅረኛሞች ሆነው እንደቆዩና ትውውቃቸው ከልጅነት ጀምሮ እንደሆነ በተለያየ ሚዲያ ላይ እንደሚናገሩት ሰምተናል። እንግዲህ አማኑኤል ተስፋዬና አርቲስት ሰላም ተስፋዬ የትውውቃቸው ከልጅነታቸው ጀምሮ ነው። ፍቅረኛሞች እንደነበሩ ለረጅም ዓመት ቆይተው ከዛ በኋላ ወደ ትዳሩ መጥተው አንድ ወንድ ልጅም ማፍራት ችለዋል ማለት ነው። እንግዲህ አማኑኤል ተስፋዬ የሰላም ተስፋዬ ባል ማለት ነው። ትዳሩ ከዚህ በላይ እንዲቀጥል ባለመቻላቸው በተፈጠረባቸው ግጭት እስከ መለያየት ደረጃ ደርሰዋል። ያው መጋባት እንዳለ ሁሉ መለያየትም አሁን ላይ ቀላል እየሆነ መጥቷል። የምንለያይበት ጉዳይ ከባድም ሆነ ትንሽ እነዚህ ጥንዶች የአንድ ወንድ ልጅ እናትና አባት ሆነው ነበረ። አሁን ላይ ግን ትዳራቸውን ማስኬድ ስላልቻሉ መለያየትን መርጠው ተለያይተዋል ማለት ነው። እንግዲህ እቤት ውስጥ ሰላም ከሌለና መተማመን፣ ፍቅር ከሌለ እየተጣሉና እየተጨቃጨቁ ልጅን በጭቅጭቅ መንገድ ከማሳደግ ተለያይቶ በውጪ መጠያየቁ ይሻላልና ሁለቱም ለሕፃኑ እናትም አባትም ሰላም ይሁኑለት። ዋናው የነሱ ሰላም ስለሆነ የሚፈለገው የተጣሉበትን ጉዳይ እና መቀጠል የማይችሉበትን ጉዳይ ራሳቸው ስለሚያውቁ መቀጠል የማይችሉ ከሆነ በሰላም ተለያይቶ በውጪ ሆኖ ልጅን ማሳደግ ይመረጣል የሚለውን መርጠው ስለሆነ ለሕፃኑ እናትም አባትም ሰላም ይሁኑለት። በውጭ ሆነው ልጃቸውን መንከባከብና ማሳደግ ይችላሉ። ትዳራቸው ግን ከዚህ በላይ መቀጠል አልቻለም ማለት ነው። መቀጠል ባለመቻሉ እጅግ በጣም ያሳዝናል። እንግዲህ የማይቻል ነገር ከሆነ ደግሞ መለያየት የተመረጠ ስለሆነ ያለምንም ጭቅጭቅና ንትርክ ተለያይቶ ልጅን ማሳደግ ይሻላልና ብለው ስለመረጡ እግዚአብሔር አምላክ ልጃቸውን በሰላም ያሳድግላቸው፣ እነሱንም ሰላም ያደርጋቸው እንላለን። ለዛሬ ይዘንላችሁ የመጣ ነው ይሄንን ይመስል ነበረ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።